تناسلن تكبراتي بريديو بيت سبوقين نادم أشوف شلتوني بريديو زين أشوف الناس سمع تقولن زين أو الناس سمع تقولن أبتما سفرنا تامرو غران يزاري كاتي أسد ديسكان ولت شاسرة أسد ديستام ثورت زين أو تشين كما سمع تاچين بفي تارست زين أو الناس كدم لن يفانو تدري غسغاسي علماء كفو زغبانا درون تقات يولو اوبريشن ولقايتنا غزازو بالسلطان رهاب الناموت يفانو ماستنككيا امريكا ماقب يتكساقمو تسفانا اسرائيل ميلونا ليلوچ موكتا زيناوچ يالون زرزرون نهو يا أمارا فانو بغجان بتلايو أكتا جاوش بو سدو دنگ تنیا تقات بوراريو يابي يامدا قزاز وطا دروش لاي كف تنیا دل مكادا جتو تغلس لات الاتي عدرو باندا ميليشان نادما بتنانا پوليسوش لاي تو سدو ارمجا وط اتا مامونو زاريم تغلس بماراز بلاي تورنتي كفتو يابي يامدا قزاز بتلايو أكتا جاوش زاريم يادرگا جو تنكو ساوش اندال تساكونا بفانو بكولي يتو سدو يالو وطا درا ارمجاوش تتناكرو مكتلا جام وتادرا ازاجو چاندو يبلاي زلق برگيد ازاج زارين داستا وقو انماي وردا يقبهانا يامارا فانو بغوجام بادرغو تامراي اوپريشن كاربا بلاي يطالاتن تلكو يزو سينقسا قسو ينبرو ميليشانا پوليس متنا قسلنيا سيونو تقيتوچو بفانو مماركاچون استاوقوال بقويلاي 57ኛ يتبالو ያገዛዙ ክፍለ ጦር 2ኛ ሬጅመንት ይዛይ ቆየቹን ዲሽቃ ስናይፐርና በርካታ ጥቁር ክላሽ ለፋኖ ማስረከባን ገልጿል ደጀናባይ በርሃላይም የብርሃኑ ጁላ ጦር አይቀ ጥቅጣት ተቀጥቶ አባላቶቹን ይያንጠባጠበ ፈርጥቷል በማለት የተወሰዱት ወታደራዊ ርምጃዎች እየተጠናከሩ መምጣታቸውን ገልጿል ዛሬ ካቲት 26 ቀን 2016 ዓ.ም ተብረት በተለይ በነማይ ወረዳ መንግስቶ ቀበሌ 2 በሚባለው ያገዛዙን ጦር ወደ አከባቢው ለማስገባት በእጀባይ ተንቀሳቀሱ ሚሊሻዎችና ፖሊሶች ላይ በተወሰደው በዚህ ጥቃት የበላይ ብርጌድ የፋኖ ሰብሳቢ ዶክተር እንዳለማው በመረው በዚህ ልዩ ኦፕሬሽን የተሳካ የደፈጣ ጥቃት ያደረጉ ሲሆን በተለያዩ አቅጣጫዎች በተወሰደው ዚህ የደፈጣ ጥቃት ያገዛዙን ሰራዊት እና ጅባለን ባሉት የጠላት ተላላኪዎች ላይ ሆነ ያገዛዙ ስልጣን ጠባቂ ሰራዊት ላይ የተወሰዱት የደፈጣ ጥቃቶች ውጤታማ እንደነበሩ ታውቋል በድንገተኛ ጥቃቱ የተደናገጡት የአብያ መዳገዛዙ ወታደሮች ከጢ ከብቸናና ከደብረ ወርቅ ተጨማሪ ኃይል ለማምጣት የተንቀሳቀሱ ቢሆንም በነማይ ወረዳ በላይ ብርጌድ ውስጥ የሚገኙ የቅባህና ፋኖች በወሰዱት ፈጣን እርምጃ ጠላት ያሰበው እንዳይሳካ ማድረጋቸው ታውቋል ይበንድ እንዳለ ዛሬ ባህር ዳር ላይ ተወሰደ ልዩ ኦፕሬሽን ያገዛዙ ተጨማሪ ወታደራዊ መኮንን እርምጃ እንደተወሰደበት የሚጠቅሱ መረጃዎች ወጥተዋል የሌተናል ኮሎኔል ማረግ ያለው ያገዛዙ ወታደራዊ አዛዥ ሰሞኑን በባህር ዳር አባይ ማዶ ሰላማዊ ሰዎች ላይ የተፈጸሙ ጥቃቶችን በመምራት በሰላማዊ ሰዎች ጭፍጨፋ እጁ እንደነበረበትና በተጠና መንገድ በተወሰደ እርምጃ መደምሰሱ ታውቋል ሰሞኑን ከፍተኛ ተጋድሎ ከተደረገባቸው በአማራ ክልል ደጋ ዳሞት ግንባር ሽንፈት የደረሰበት ያገዛዙ ሰራዊት ተጨማሪ ኃይል ለማ ጣት እየተንቀሳቀሰ መሆኑ ታውቋል ምሽቱን ከባህር ዳር የተነሱ ያገዛዙ ወታደሮች ደጋዳሞት እንደሚሄዱ ተልኮ እንደተሰጣቸው ያሰቡት ከመሳካት በፊት የፋኖ አደረጃጀቶች ተገቢውን ትኩረት እንዲሰጡ የአከባቢው መረጃ ምንጮች አስተውቀዋል ቀደም ሲል ያማራ ፋኖ በጎጃም እስከ ካቲት 30 ቀን 2016 ዓ.ም ተመረደ ድረስ ከጠላት ጋር የተሰለፉ የሚሊሻ የፖሊስና አድማ ብተና አባላት በሰላም እጃቸውን በመስጠት ከወገናቸው ጎን እንዲቆሙ ጥሪ መቅረቡ አይዘነጋም በሌላ በኩል ያገዛዙ በዛሬው ለጥቃት ከደረሰባቸው ወታደሮች መካከል በቁይ የተደመሰሰው አንድ ክፍለ ጦር ለልዩ ኦፕሬሽን የተዘጋጁና ፋኖን ይደመሳሉ ተብሎ ከፍተኛ ተስፋ የተጣለበት ኃይል እንደነበር ከጥቃቱ በኋላ የወጡ መረጃዎች ይገልጻሉ ከኮሶበር ወደ ባህር ዳር ይገዘግዙ የነበሩ ያገዛዙ ወታደሮችም አዲስ ቅዳም መካከል በጀግናው ኤፍሬም አጥናፉና የቀኝ አዝማች ስሜነ ደስታ ብርጌዶች በጋራ ባደረጉት ጥምር ማጥቃት ከጠላት ጋር የተሰለፉ ሚሊሻና አድማ ብተናና ፖሊሶችን ጨምሮ ያገዛዙ ወታደሮች ላይ ከፍተኛ ጉዳት መድረሱና ፋኖ የነፍሶ ከፍና የቡድን መሳሪያ ጨምር መማረክ መቻሉ ታውቋል ያገዛዙ ወታደራዊ ባለስልጣናት ሰሞኑን ቆመ ጠብቀኝ እየደረደሩ በሰላም እጅ የሰጡን አሉ የሚል ሐሰተኛ መግለጫ ያወጡ ቢሆንም እየደረሰባቸው ባለው ጥቃት ዛሬም ፋኖን ዘመናዊ ጦር መሳሪያ በምርኮ ማስታጠቅ መቀጠላቸውን የዛሬውን ወታደራዊ ጥቃት ተከትሎ ወጣው መረጃ ይገልጻል
በኢትዮጵያ ውስጥ ከቅርብ ጊዜያት ወዲህ በሰው አልባ አውሮፕላኖች ወይም በድሮኖች የታገዘ በሲቪላኖች ላይ የሚደርስም ጥቃትም ከፍተኛ ስጋትና ስነ ልቦናዊ ኪሳራም እያስከተለ መሆኑ ተገለጸ። ዘኒው ሂማኒታሪያን ድረገጽ የተለያዩ ተጎጂ ቤተሰቦችንና መረጃዎችን በማጣቀስ እንደዘገበው ባለፈው የካቲት ወይም በፈረንጆቹ ፌብሩዋሪ 19 2024 በአማራ ክልል ከክርስትና መልስ በአንድ አይሱዙ መኪና ላይ ተሳፍረው ሲጓዙ በነበሩ ከደርዘን በላይ የሚቆጠሩ ሲቪላኖች በድሮን ተመተው መገደላቸውን ያወሱት አንድ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቄስ አካባቢውን በቅጽበት ወደ ሰዎች የአስክሬን ክምርነት ተለወጠ። እልቂቱም በእጅጉም ዘግናኝ ነበር። ከአደጋው የተረፉ ወገኖች የተቆራረጠ ሰውነታቸውን ይዘው በህመም ሲጮሁ ይስማ ነበር ሲሉም ሰቆቃውን ገልጸዋል። ዘጠኝ ቤተሰባቸውን አባላትን ማጣታቸውን የተናገሩት በለው የተባሉ እማኝ በበኩላቸው በሰጡት አስተያየት በወቅቱ ከ30 በላይ አስክሬኖችን መሰብሰባቸውን፣ በርካታዎቹ መቁሰላቸውን፣ ምንም አይነትም ውጊያም በአካባቢው ሳይካሄድ በሰላማዊ ዜጎች ላይ የደረሰው ጉዳትን በአዘኔታም ገልጸውታል። ኢትዮጵያ አንዳንድ ምዕራባዊ አገራትም ያልታጠቁትም ቱርክም ሰራሽ ሰው አልባም አውሮፕላን መታጠቋን የተናገሩትም አንድ ምዕራባዊ ታዛቢ ድሮኖችም ሁልጊዜ የተሰጣቸውን ትዕዛዝ በአግባቡ እንደማይፈጽሙ፣ በሊቢያ፣ በዩክሬን፣ በአርሜኒያና የመሳሰሉት አገራትም የታዩ ስህተቶችን አመላካችነትን ገልጸዋል። ማንነታቸው እንዳይገለጽም የጠየቁ ሁለት ምዕራባውያን ከፍተኛ ባለስልጣናት በበኩላቸው በሰጡትም አስተያየትም በአማራና በኦሮሚያ ክልሎች ውስጥ በአሁኑ ወቅት የኢትዮጵያ መንግስትም ሲቪላኖችን ኢላማ እንደማያደርግ ቢገልጽም ትምህርት ቤቶች ሳይቀሩ የጥቃትም ኢላማ እንደሆኑ መረጃዎች መኖራቸውን፣ ነገር ግን ደጎስ ያለና አስተማማኝ መረጃ ማግኘትም አስቸጋሪ መሆኑን ተናግረዋል። የድሮን ጥቃትም በሰሜን ኢትዮጵያ ትግራይ ክልል ጦርነት ወቅትም የህወሓት ታጣቂዎችን ወደ አዲስ አበባ የሚያደርጉትን ግስጋሴን በማደናቀፍ ረገድም ከፍተኛ ሚና መጫወቱን ያወሳው ዜና ዘገባው፣ ይሁን እንጂ ድሮኖችም ለጊዜው ወታደራዊ ድልን ሊያመጡ ይችላሉ፣ በተቃራኒው የሰው ልጆችን ስነ ልቦናን ግን ሊቀይሩ አይችሉም ሲሉ መቀመጫቸውን በሆላንድ ያደረጉት ዊም ዋዝበንግ አስተያየታቸውን አጣቅሷል። በደቡብ ወሎ በትላንትና ሁለት ተማሪዎች ላይ ጥቃት የሰነዘሩ ያገዛዙ ወታደሮች ዛሬ በፋኖ ከበባ ውስጥ መግባታቸው ታውቋል። ከፍተኛ ወታደራዊ ትንቅንቅ እየተደረገ ነው። በደቡብ ጎንደርም የፋኖ ጥቃትን መቋቋም ያቃታቸው ያገዛዙ ወታደሮች ሰላማዊ ሰዎች ላይ ጥቃት ፈጽመዋል። በአማራ ሕዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝ በክልሉ ያሰማራቸው ወታደሮች ሰላማዊ ሰዎች ላይ ጥቃት መፈጸማቸውን የቀጠሉ ሲሆን በትላንትና ሁለት በደቡብ ወሎ የአምባሰል ወረዳ ዋና መቀመጫ በሆነችው ውጫሌ ከተማ አባ ጅበን አንደኛ ደረጃ ትምህርት ቤት ላይ የተማሪ መውጫ ሰዓትን ጠብቀው የሩምታ ተኩስ በመክፈት አንድ ተማሪ ህይወት በማጥፋት 10 በላይ ተማሪዎችን ያቆሰሉ ሲሆን ድርጊቱን ተከትሎ ዛሬ ፋኖ ከበባ በመፈጸም በአገዛዙ ወታደሮች ላይ ጥቃት ሰንዝሮ ለሰዓታት ውጊያ ሲደረግ መዋሉ ታውቋል። ሰላማዊ ሰዎች ላይ ጥቃት የፈጸመው ያገዛዙ ስልጣን ጠባቂ ወታደሮች በአካባቢው ተማሪዎቹ ላይ ሩምታ ተኩስ በከፈቱበት ወቅት ፋኖች ያልነበሩ ቢሆንም በህዝብ ላይ የተፈጸመውን ጥቃት የሰሙት ፋኖች ዛሬ ከበባ በማድረግ የጠላት ኃይል ላይ ተከታታይ ጥቃት ፈጽመው ከፍተኛ ጉዳት ያደረሱ ሲሆን ውጊያው ለሰዓታት ቀጥሎ እንደነበር ታውቋል። ዛሬ ካቲት 26 ቀን 2016 ዓ.ም ተረት ንጋት ላይ በተማሪዎች ላይ ሩምታ ተኩስ ከፍተው በከተማው ተረጋግተው ለመቀመጥ የሞከሩ የጠላት ስልጣን አስጠባቂ ወታደሮች ላይ በተደራጀና በተቀናጀ መንገድ ፋኖ ወሰደውን ድንገተኛ ጥቃት ተከትሎ ብዙዎቹ መደምሰሳቸው ታውቋል። ይበንዲ እንዳለ በደቡብ ጎንደርም በተለያዩ ግንባሮች ሽንፈት እየደረሰባቸው ያሉ አገዛዙ ወታደሮች ሰላማዊ ሰዎች ላይ የሚወስዱትን ጥቃት አጠናክረው የቀጠሉ ሲሆን በትላንትናው ዕለት በደቡብ ጎንደር አንዲት እናት ለመውለድ ከአርብ ገበያ ተነስታ ወደ አምበሴ ከተማ በባጃጅ ተሳፍራ ከባለቤቷ ጋር ወደ ሆስፒታል እየሄደች በነበረበት ወቅት ድራ ወረዳ ሰኔ ማርያም የተባለ ቦታ ላይ የአገዛዙ ወታደሮች በማስቆም ከባጃጅ ካስወረዷቸው በኋላ የባጃጁን ሹፌርና ባለቤቷን ቄስ ዘላለም የተባሉትን ሰላማዊ ሰዎች መግደላቸውን ከአካባቢ ወጣው ተጨማሪ መረጃ ይገልጻል። ሰሞኑን በተከታታይ በደቡብ ጎንደር የተለያዩ አካባቢዎች የአገዛዙ ወታደሮች ላይ ተጠናከረ የደፈጣ ጥቃት በመፈጸም ጠላት የፋኖን እንቅስቃሴ ደመሳለሁ በሚል ሚሊሻና አድማ ብተና ጭምር በማሰለፍ ያደረገው እንቅስቃሴ የከሸፈ ሲሆን ዛሬም በተለያዩ ግንባሮች ተመሳሳይ ጥቃቶች ሲፈጸሙ መዋላቸው ታውቋል። ባለፈው ቅዳሜ የካቲት 23 ቀን 2016 ዓ.ም በደቡብ ጎንደር ስማዳ ወረዳ ቀበሌ 37 ዋርካ ወይራ ገብርኤል ደብር ብሳኒት በምትባል መንደር ውስጥ የአገዛዙ ወታደሮች ቤት ለቤት በመግባት ከ9 በላይ ሰላማዊ ሰዎች መግደላቸውና የተወሰኑትን አፍነው መውሰዳቸውን ትላንት የአካባቢውን ምንጮች ጠቅሰን መዘገባችን አይዘነጋም።
በደቡብ ጎንደር የሚንቀሳቀሱ አርሶ አደሮች ሳይቀር አገዛዙ በህዝብ ላይ ከፈተውን ጥቃት ተከትሎ ህዝቡ ተባብሮ እንዲታገል ወራሪውን ኃይል ከአካባቢው ጠርጎ ለማስወጣት ከፋኖ ጎን መሰለፋቸውን ማሳወቃቸው አይዘነጋም። ይበንድ እንዳለ አገዛዙ መከላከያ ለተለያዩ ክልሎች ጻፈ በተባለው ደብዳቤ አማራ ክልል ሰራዊት እየከዱ ወደ ቤተሰቦቻቸው የሚመጡ የሰራዊት አባላትን የየአካባቢው ባለስልጣናት ለክልል ኃላፊዎች እንዲያሳውቁና የክልል ኃላፊዎች የተጣራ ሪፖርት በየአካባቢው ለሚገኝ የመከላከያ ሰራዊት እንዲያሳውቁ በደቡብ ለሚገኙ የተለያዩ ክልል ኃላፊዎች ያገዛዙ ወታደራዊ አዛዦች በደብዳቤ ጭምር ጥያቄ ማቅረባቸውን የሚጠቅሱ መረጃዎች መውጣት ጀምረዋል። አገዛዙ በአማራ ህዝብ ላይ ከፈተውን ጦርነት ተከትሎ ስልጣን ለማስጠበቅ አንሞትም የአማራ ህዝብን አንወጋም ያሉ በርካታ ያገዛዙ ወታደሮች በየጊዜው እጃቸውን በሰላም ለፋኖ መስጠታቸውን ተከትሎ ፋኖ ብዙዎቹን ወደ ቤተሰቦቻቸው በሰላም መሸኘቱንና አንዳንዶችም በፋኖ በተማረኩበት ወቅት ወደ ቤተሰቦቻቸው በመደወል በፋኖ እጅ በሰላም መግባታቸውን መግለጻቸውን ተጨማሪ ወታደሮች ፈለጋቸውን እንዲከተሉ አስተዋጽኦ ማድረጉ ተደጋግሞ ሲጠቀስ ቆይቷል። ሰሞኑን ያደዋ ባልን ምክንያት በማድረግ የቀድሞ ሙርኮኛና መከላከያ ሰራዊት ኤታማዦር ሹም ብርሃኑ ጁላ በገዛዙ ሰራዊት ላይ በአማራ ህዝብ ላይ ከፈቱት ጦርነትን ተከትሎ እየደረሰባቸው ያለውን ሽንፈት ከውጪ ጠላቶች ጋር ለማያያዝ የሞከረ ሲሆን የሰራዊት አባላቱ ደረጃ በደረጃ እየተዳከሙ መምጣታቸውን በርካታ መሳሪያ በፋኖ እጅ መግባቱን በተዘዋዋሪ ማመኑን ጠቅሰን መዘግባችን አይዘነጋም። ህወሓት የምዕራብ ትግራይ አካል ብሎ የሚጠራው በአሁን ወቅት በአማራ ኃይሎች በቁጥጥር ስር በሚገኘው አካባቢ ያለውን ውጥረትን ይቀንሳል እየተባለ እቅድ እየተከናወነ መሆኑን የመከላከያ ሚኒስትሩ ተናገሩ። የመከላከያ ሚኒስትሩ ዶክተር አብርሃም በላይ በወቅታዊ ጉዳይ ለመገናኛ ብዙሃን በሰጡት አስተያየት ድረ 1983 በአማራ ክልል ውስጥም የነበረው በጎሳ ተኮር ፖለቲካ ምክንያት ላለፉት 27 ዓመታት ወደ ትግራይ ክልል ተካሎ የቆየው የወልቃይትም ጠገዴና ራያ እንደዚሁም መሰል አካባቢዎችን የይገባኛል ጥያቄን ለመመለስም በቅድሚያም የተፈናቀሉ ወገኖችን ወደ ቀያቸው የመመለስ ሂደትም ይከናወናል። የፌደራል ኃይሎችም አካባቢውን በመቆጣጠር ለምርጫና ህዝበ ውሳኔ ሂደት መንገድ ይጠርጋሉም ብለዋል። ከአካባቢው የተፈናቀሉ ወገኖችን ወደ ቀያቸው የመመለሱ ሂደትም መዘግየቱን ያመኑት የመከላከያው ሚኒስትር ዶክተር አብርሃም በአካባቢው ጊዜያዊ አስተዳደር በማቋቋምና ቀጥተኛ ባጀት በመበጀትም ህዝበ ውሳኔው እስከሚካሄድ ጊዜ ድረስም ስራቸውን ያከናውናሉም ብለዋል። የሰሜኑ ደም አፋሳሽም ጦርነትን ተከትሎ የኤርትራ ሰራዊት ወደ ትግራይ ክልል ከገባም ጀምሮ በቁጥጥር ስር የዋላቸው የባድመ አካባቢ ጉዳይንም በተመለከተ ያነሱት የመከላከያ ሹሙ በደቡብ አፍሪካው የፕሪቶሪያ የሰላም ስምምነት መሰረት ግጭትን ለማስወገድ በተወሰነው መሰረት ችግሩ እንዲፈታ የሚያስችል ልዩ ኮሚቴ ስራውን ያከናውናልም ብለዋል። ባለፈው የካቲት ወይም በፈረንጆቹ ፌብሩዋሪ 9 2024 አዲስ አበባ ላይ ከጠቅላይ ሚኒስትር አብይ አህመድ ካቢኔት አባላት ጋር ውይይት ያደረጉት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ከውይይቱ በኋላ በሰጡት መግለጫ በፌደራል መንግስቱና በትግራይ ክልል ባለስልጣናት መካከል ያለመተማመን መንፈስም እንዳለ የፕሪቶሪያው የሰላም ስምምነት በተለይ አወዛጋቢ ቦታዎች ላይ አሉ ያሏቸውን የኤርትራ ሰራዊትና የአማራ ታጣቂዎችም እንዲወጡ መጠየቃቸው የኤርትራ መንግስትም እንግሊዝ በሚገኘው ኤምባሲው አማካኝነት በሰጠው ምላሽ ኤርትራ በአሁን ወቅትም ያሰፈረችው ሰራዊት በአልጀርሱ ስምምነት መሰረት በተወሰነላት ቦታ ማለትም በባድመ አካባቢ እንጂ በኢትዮጵያ መሬት ውስጥ አንዳችም የኤርትራ ሰራዊት እንደሌለ መግለጹን መዘገባችን ይታወሳል። በአማራ ማነታቸው ከተሰነዘረባቸው ጥቃት ተርፈው በህይወት ያሉ ተፈናቃዮች በደቡብ ወሎ ውስጥ ከፍተኛ ችግር ላይ መሆናቸው ተገለጸ። ከተፈናቃዮች መካከል በረሃብ ሳቢያ የሞቱ እንዳሉ ታውቋል። የአብይ አህመድ አገዛዝ ስልጣን ላይ ከወጣ በኋላ በኦሮሚያና በቤንሻንጉል ክልል በአማራ ማነታቸው ሳቢያ ከተሰነዘረባቸው ጥቃት ከሞቱ ወገኖቻቸው ተርፈው በአማራ ክልል በደቡብ ወሎ ዞን ተሁለደሬ ወረዳ ቱርክ በተባለ መጠለያ ጣቢያ ውስጥ የሚገኙ ተፈናቃዮች እርዳታ በመቋረጡ ከፍተኛ ችግር ላይ መሆናቸውን ሲገልጹ በረሃብ ሳቢያ ተፈናቃዮች መሞታቸውን ጭምር ገልጸዋል። የአማራ ብሔር ተወላጆች ከነበሩባቸው ቀዬዎች በተሰነዘረባቸው ማንነት ተኮር ጥቃት ተርፈው በመጠለያ ጣቢያው ባለፉት ዓመታት እየኖሩ ሲሆን ተፈናቃዮቹ ባደጉባቸው የኦሮሚያና ቤንሻንጉል ጉሙዝ ክልል ዞኖች በነበሩ ግጭቶች ብዙዎቹ ወገኖቻቸው መገደላቸውን፣ ሌሎች ደግሞ የአካል ጉዳት የደረሰባቸው ሲሆን ከሞት አምልጠው ቤት ንብረቴን ሳይሉ መፈናቀላቸውን አስታውሰው ተፈናቅለው ወደ መጡበት አካባቢ በቂ እርዳታ እንደማያገኙ ሲገልጹ መቆየታቸውም ተዘግቧል። በአማራ ክልል ደቡብ ወሎ ዞን ተውለደሬ
وردا ترك بتبالو متلات أبا كمي جنيو تفنك عايش مكاكل عندو بمتلات أبا يالون يمجو بترت بتملك تل دي دبليو نتناقرو ناسيا مسكنو لتشاسرا مستمت بتلين بوكولوت رينا شركة دوك ات مسل نجر اندت ستاچو كناسي جمروس كهون يمجو دقافي ميبال نجر اندالت ستاچو نابالفو عمت برهاب سبات سووو چهال مموتاچون سمززراچو كاسفل لغي چمر ماقرب اندمي چال بكربو دمو اندهس آنن چمروسو سووش برهاب سابيا مموتاچون هلوم برهاب نيموتو تبمالت آهون دغمو بيانس اسكاسرا سمنتي ميدرسو سووش منم نجر اهل هواي امايلو بأسكي هوني تالاي گن يالو بمالت سوبا مي گن يبت تركيا تفناقاوش متلايات عبايا اللون هوني تاب گلسوال كامرابو لغاجين بيوردا يتفنى كولي ميغلسيا مسفيت سباستر داري هونوت ناتب بكولاتشو كنهاسي ولتشاسرا مسجمرو رداتا بمكواتو سكلمنا موت ات مجرداتشو انجلسو ولتشاسرا تامتمرد كورمياكل مرابو لغازون مفنى كالاتشو بمستاوس هوني علن بتونيتاس شكارينو مجيبي لم لجو تشاشن يتسك ايوبني جنيا لبمالت جلسوال تقاد سيادر سنان سوحان سيچ افجفو یا گزازو تدروچ به تدگاگامی شفان بمستد یا کبابیوز براسون ادراج توچ مرن دای کلاکل اگدا سيادر گوین برسیون به کربوم بونکشن اسم یت دراجوت نا به اکبابیو بالسلطانات چمر یمید دگفوت تا تاکیوش سلامای سووچن کزما ملال
መጨረሻ ላይ በመውረድ አጸያፊ በሆነ መንገድ መግደላቸውና ማነት ተኮር ጥቃቱ የብያመዳ ገዛዝ ጦርነት ብሎ በከፈተው ወቅት እንዳልተቋረጠ ትርጊቱን ጠቅሰን መዘገባችን አይዘነጋም። ይበንድ እንዳለ ያገዛዙ ወታደሮች በፋኖ በኩል የደረሰባቸውን ሽንፈት ለማካካስ በትላንትና ሁለት በሰሜን ሸዋ በረህ ከተማ ሰላማዊ ሰዎች መኖሪያ ላይ ጭምር የበቀል እርምጃ በመውሰድ ቤት እስከማቃጠል የደረሱ ሲሆን በአከባቢው የሚንቀሳቀሱ ፋኖች በከተማው ውስጥ ተቀምጠው ጫት ሲቅሙ ለሚሉና በየመጠጥ ቤቱ ለሚያውደለድሉ ወጣቶች ትግሉን በአስቸኳይ እንዲቀላቀሉ ጥሪ አቅርበዋል። የበረህት ወጣትኛ ቅንጦት ጠፍቶብን አይደለም ጫካ የገባነው ጫት ቤት ሺሻ ቤት ያለ ወጣት በፍጥነት ወጥተኛ እንድትቀላቀል በማለት ጥሪ ያቀረቡ ሲሆን ወሬ በመደስኮር በመራው የተፈጸመው ጭፍጨፋ በአጣዬ የተፈጸመው የግፍ አገዳደል ነገ ተራው ያንተ ይሆናል በማለት ይፋኑን እንቅስቃሴ ያልተቀላቀሉ ወጣቶች በአስቸኳይ ትግሉን እንዲቀላቀሉ ጥሪ ቀርቦላቸዋል። የገዛዙን ወረራ ለማስቀጠል በሃይማኖት አባት ስምና በአገር ሽማግሌ ስም የጠላትን አጀንዳ ይዘው የሚንቀሳቀሱ ግለሰቦች ከድርጊታቸው እንዲቆጠቡና ሁነተኛ የሃይማኖት አባቶችና የአገር ሽማግሌዎች ጨፍጫፊው ሰራዊት ከአማራ ህዝብ ላይ እጁን እንዲያነሳና ክልሉን ለቆ እንዲወጣ ቢችሉ ሁነቱን መናገርና ከህዝባቸው ጎን እንዲሰለፉም የፋኖ አደረጃጀቶቹ ጥሪ ቀርቧል። አገዛዙ በአማራ ህዝብ ላይ ከፈተውን ጦርነት ተከትሎ በኦርቶዶክስ ቤተክርስቲያንና የእምነቱ አባቶች ላይ ጭምር ሲፈጽማቸው የነበሩ ጥቃቶች ያብነት ተማሪዎችን በየደረሰበት እየጨፈጨፈ በኦሮሚያ ክልል በቅርቡ በዝቋላ ገዳም በአባቶች ላይ ተፈጸመው ድርጊት በሙስሊሞችና ኦርቶዶክስ እምነት ተከታዮች መካከል ልዩነት ለመፍጠር የሚደረገውን ሴራ ልታወግዙ ይገባል በማለት ካድሬ ሆነው የስርዓቱን ተልእኮ ለማስፈጸም የሚንቀሳቀሱ ጥንቃቄ እንዲያደርጉም ጥሪ አቅርበዋል። በሰሜን ሸዋ በረህት ከተማ ከዚህ ቀደም አገዛዙ የድሮን ጥቃት ከፈጸመባቸው አካባቢዎች ሲሆን በትላንትና ሁለት ሰላማዊ ነዋሪዎች ላይ ያነጣጠረ ጥቃት መፈጸሙና ቤቶችን ማቃጠሉን ጠቅሰን መዘገባችን አይዘነጋም። በሰሜን ኢትዮጵያ ውስጥ በተከሰተም የኤሌክትሪክ ኃይል ማስተላለፊያ መስመሮች መበጣጠስ ምክንያት ሶስቱም ክልሎችም ጊዜያዊ የኃይል መቋረጥም ችግር እንደገጠማቸው ተገለጸ። የኢትዮጵያ ኤሌክትሪክ ኃይል የሰሜን ምዕራብ ሪጅን የኦፕሬሽንና መምሪያም ዳይሬክተሩ አቶ ውበት አቤን የተከሰተው ተቋሙ ባወጣው መግለጫ በአማራ ክልል ንፋስ መውጫ ሸዋሮቢት ከተማ አቅራቢያ በተፈጠረው የኤሌክትሪክ ኃይል ማስተላለፊያ መስመሮች መበጣጠስ አደጋም የተነሳ የአማራ የትግራይና የአፋር ክልሎችም የኤሌክትሪክ ኃይል መቋረጥ ችግር ገጥሟቸዋልም ተብሏል። ከባህር ዳር ደብረ ታቦር ንፋስ መውጫም የተዘረጋው ባለ 230 ቮልትም ተሸካሚ የኤሌክትሪክ ማስተላለፊያ መስመርም አንደኛው ፌዝ በዛሬው ዕለት በመበጣጠሱም በርካታ ከተሞችም የኤሌክትሪክ ኃይል ተጠቃሚ እንዳልሆኑ የተገለጸም ሲሆን ሸዋሮቢትም አካባቢ በተፈጠረው የኤሌክትሪክም ኃይል ማስተላለፊያ መስመር መበጣጠስም አደጋም ከሸዋሮቢትና ከከሚሴ ከተሞች በቀር በአብዛኛው የሰሜን ምስራቅ አካባቢዎችም የኃይል አቅርቦት መቋረጡን የኢትዮጵያ ኤሌክትሪክ ኃይል አስተውቋል። ከኮምቦልቻም ባቲ አቅጣጫም ኤሌክትሪክ ኃይል ሲያገኙ የነበሩት የአፋር ክልል ዋና ከተማ ሰመራን ጨምሮ በርካታ የክልሉ ወረዳዎችም ኃይል ተቋርጦባቸዋልም ተብሏል። ኮልዲያም አላማጣ በተዘረጋው መስመር የኃይል ፍጆታ ሲያገኝ የነበሩት የትግራይ ክልል ዋና ከተማ መቀሌን ጨምሮ በርካታ የትግራይ ክልል ከተሞች በጨለማ አዘግት ውስጥ መውደቃቸውን መስሪያ ቤቱ አስተውቋል። የኤሌክትሪክ ኃይሉ በማን ለምንና እንዴት በተመሳሳይ ጊዜያትም እንደተቋረጠ ያልገለጸው መስሪያ ቤቱ አገልግሎቱን ለመመለስም ጥረት እየተደረገ ነው ብሏል። ከዚህ ቀደም የአዲስ አበባ የቀላል ባቡር መስመር የሚያንቀሳቅሱት የኤሌክትሪክ ኃይል የበጣጠሱ ግምቱ ወደ 160 ሺህ ያወጣው የኤሌክትሪክ መስመርን ሽቦ እየሰረቁ ተጠርጣሪዎች በቁጥጥር ስር መዋላቸውና መጠኑ በርካታ የኤሌክትሪክ ሽቦ በኤግዚቢትነት መያዙም ይታወሳል። በአማራ ህዝብ ላይ ጭፍጨፋ ያደረገ በአለም አቀፍ ተቋማት ጭምር ወቀሳ የሚቀርበት የአብይ አህመድ አገዛዝ ምክትል ጠቅላይ ሚኒስትር ነጋዴዎች የአማራ ህዝብ መንግስትን እንዲያከብር ወጣቶች እንዲያግባቡ ጠየቀ። የክልሉ ፕሬዝዳንት የተባለው ተቆራርጦ የቀረበው ንግግር ራሳቸውን የሚያጋልጥ ሆኗል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝን ጥቃት እንዲቀጥል በማድረግ ከህዝባቸው በተቃራኒ በመሰለፍ በባንዳነት በህዝባቸው ላይ በጠላትነት ተነስተዋል ተብለው በግንባር ቀደምትነት ከሚወቀሱት መካከል የቀድሞ የደህንነት ሚኒስትርና በአሁኑ ወቅት ምክትል ጠቅላይ ሚኒስትር የሆነው ተመስገን ጥሩነህና አብይ አህመድ ለአማራ ክልል ፕሬዚዳንት ሲል የሾመው አረጋ ከበደ አዲስ አበባ ውስጥ ሰሞኑን ከነጋዴዎች ጋር ያደረጉትን ውይይት ቆራርጠው በክልሉ መገናኛ ብዙሃን ያቀረቡ ሲሆን በዚሁ ተቆራርጦ በቀረበው ውይይት ላይ ፋኖን ዘራፊ አድርጎ ለማቅረብ የሞከረ ሲሆን የፖለቲካ አጀንዳ ለማስፈጸም የላኳቸው
ያላቸውን ካድሬ ሽማግሌዎችና ሃይማኖት አባቶች ተልኮ አስተጓጉላል ዘርፏል በማለት በተቃራኒው ያገዛዙ ወታደሮች ንጹሃንን እየጨፈጨፉ እየዘረፉና ያወደሙ የሚገኙትን ተግባር ለመሸፋፈን ሞክሯል። ከነጋዴዎቹ በኩል ብዙዎቹ ሰላም እንዲመጣ መንግስት ሐላፊነቱን እንዲወጣ ከመጠየቅ ጀምሮ በስራቸው አጋጣሚ ያሉባቸውን ችግሮች በግንባር ቀደምትነት በመጥቀስ ለማስረዳት የሞከሩ ሲሆን በውይይቱ ላይ አንዳንድ ማስፈራሪያዎችና ማስጠንቀቂያዎች የነበሩ ተቆራርጠው እንዲቀሩ በማድረግ በፋኖ እንቅስቃሴ ጉዳት እየደረሰበት የመጣውን አገዛዝ እንዲከበርና የማራዝ መንግስት አክባሪ ነው በማለት ጨፍጫፊውን ስርዓት እንዲከበር ተመስገን ጥሩነ ለነጋዴዎቹ ጥሪ አቅርበዋል። ይህ ግን በጣም ትልቅ ጸጋ ያለው ክልል ነው። ብዙ ገና ያልደረሰባቸው ማዕድናት ያሉበት ክልል ነው። ለመንግስት ምንነት ጠንቅቆ የሚያውቅ ህዝብ ነው። መንግስትን የሚፈራ ህግን የሚፈራ ህዝብ ነው። ስለዚህ ልጆቻችንም ይህንን እንዲያከብሩ እናርጋቸው። እንደኛ መንግስት መከበር አለበት። መንግስት ደግሞ ዘላለማዊ አይደለም። የካርድ ጉዳይ ነው። ከፈለገ ህዝቡ በካርዱ ሊቀጣ ይችላል እንጂ በጠመንጃ በአፈሙዝ መሳሪያ በመወዝወዝ ተኩሳለሁ ብሎ አላስፈላጊ መስዋዕት መብት መግባት ከግንብ ጋር መጋጨት የሚል ሁላችንም ማስተማር ያስፈልጋል የሚለውን በክልሉ ያለውን ግጭት ተጠናክሮ እንዲቀጥል አድርጉ በማለት ተቆርጦ የተቀጠለው የአረጋ ከበደ የክልሉ ፕሬዝዳንት የተባለው ንግግርም ለቀናት ቆርጦ ሲቀጥሉ የነበረው ውይይት በራሱ ትዝብት ላይ የሚጥል መሆኑን ከውይይቱ መረዳት ተችሏል። መጀመሪያ በትክክል ክልሉ ያለበት ሁኔታ እንድትረዱ ትፈልጋለሁ። መረዳት ያስፈልጋል። መረዳት ማለት በትክክል ማለት ነው፣ መዝነን ማለት ነው። ሁለተኛ ደግሞ ይሄ ክልል ሰላም በማድረግ ረገድ የምትችሉ ሰዎች፣ አቅሙ ያላችሁ፣ ችሎታው ያላችሁ፣ አሁን የተፈጠረው የሰላም እጦት፣ አሁን የተፈጠረው ግጭት ወደ ተሻለ ደረጃ እንዲደርስ የራሳችሁን አስተዋጽኦ ማበርከት ያስፈልጋል። ከዋት ጋር የተደረገው ጦርነት ማግስት ፋኖን ትጥቅ ለማስፈታት ተመስገን ጥሩነ ኢመደበኛ በሚል በርካታ ፋኖች በጊዜው እንዲታሰሩ በማድረግ እንቅስቃሴውን ይመሩት ከነበረው ከአብይ አህመድና ብርሃኑ ጁላ ቀጥሎ በግንባር ቀደምትነት ስሙ ሲነሳ እንደነበር አይዘነጋም። በአማራ ህዝብ ላይ በባንዳነት የተሰለፉት የአማራ ብልጽግና ከፍተኛ አመራሮች በህዝባቸው ላይ ለሚፈጸመው ጭፍጨፋ ከአብይ አህመድ ጋር በግንባር ቀደምትነት ተጠያቂ መሆናቸው ተደጋግሞ ሲጠቀስ መቆየቱ አይዘነጋም። የመራዊን ጭፍጨፋ ጨምሮ ሌሎች በአማራ ህዝብ ላይ በአገዛዙ ሰራዊት የሚፈጸሙ ህገወጥ ጭፍጨፋዎችን፣ አስገድዶ መድፈርና ዘረፋዎችን ወደ ጎን በማድረግ ሰራዊቱ ለህዝቡ ተቆርቋሪ አድርጎ ለማቅረብ የሞከረ ሲሆን አስገራሚው በአገዛዙ ሰራዊት አባላት በደብረ ማርቆስ የሚገኘው የባለሀብቱ አቶ ወርቆ አይተነው የዘይት ፋብሪካ ላይ የደረሰው ዝርፊያና ጥቃት የፋብሪካውን ስራ አስኪያጅና ጥበቃዎች ጭምር ያገዛዙ ወታደሮች መግደላቸውና መሳሪያ አግኝተናል በሚል ሀሰተኛ መግለጫ መስጠታቸውን ወደ ጎን በማድረግ አማራ ክልል ያሉ የዘይት ፋብሪካዎች በሌላ ክልል የሉም በማለት በምሳሌነት ጭምር በዚህ ውይይት ላይ ጠቅሷል። ተመስገን ጥሩነ በአማራ ህዝብ ላይ ጭፍጨፋ እያደረገ ያለው አገዛዝን ህዝቡ እንዲያከብር ከመጠየቅ አልፎ አዲስ አበባ የተገነባው የአድዋ ሙዚየምን የተሳሳተ ትርክትን ለመቅረፍ የሚደረግ እንቅስቃሴ አካል አድርጎ የአማራ ህዝብ የሚያስደስተው እርምጃ በማለት የአማራ ብሔር ተወላጆች አዲስ አበባ እንዳይገቡ በተደጋጋሚ ክልከላ በማድረግ በማንነታቸው ሳቢያ እገታና ጥቃት ሲፈጽመው የነበረው አገዛዝ የአድዋን ድል ለፖለቲካ ቅስቀሳ መጠቀሚያ ማድረጋቸውን በዚሁ መድረክም ሲያንጸባርቅ ተስተውሏል። አገዛዙ ከነጋዴዎች ጋር ያደረገውን ውይይት ተከትሎ በተለይም የተወሰኑ ነጋዴዎችን ለብቻ በመጥራት የፋኖን እንቅስቃሴ ለማዳከም ተጨማሪ ተልኮ ሰጥቶ ማሰማራቱና የፋኖ መሪዎችና በየአካባቢው ያሉ የአማራ ህዝብ ተጋድሎ ደጋፊዎች ለጉዳዩ ጥንቃቄ እንዲሰጡ መረጃዎችን ጠቅሰን መዘገባችን አይዘነጋም። ከግዙፉ የቢራ መጠጥም ጠማቂው ቢጂአይ ኢትዮጵያ ጋር የመሬት ባለቤትነት ስም ዝውውር ለማድረግም ከስምምነት ደርሶም ክደት ተፈጽሞብኛል ያለው ፐርፐስ ብላክም ጉዳዩን ወደ ፍርድ ቤትም እንደሚወስደው አስታወቀ። ቢጂአይ ኢትዮጵያም በበኩሉ ደንበኛዬ ማለትም ፐርፐስ ብላክም ቃሉን አልጠበቀም ሲል ያስተባብላል። ፉድ ቢዝነስም አፍሪካም ድረገጽም እንደዘገበው በአዲስ አበባ ከተማ ሜክሲኮ አደባባይ አካባቢ ዋና መስሪያ ቤቱን ያደረገው ቢጂአይ ኩባንያ በቀጣዩ 5 ዓመታት የምርት መጠኑን በእጥፍ ለማሳደግ በማቀድ ወደ ሰበታ ሜታ አቦና ማይጨው አካባቢ ለመዛወር መወሰኑን ተከትሎ ሜክሲኮ አደባባይ አካባቢ የሚገኘውን ዋና መስሪያ ቤቱን ለመሸጥ መወሰኑን ይህንንም ባለፈው ሐምሌ ወር ከስምምነት መድረሱን አስታውቆ ነበረ። እንደ ፐርፐስ ብላክም ገለጻ ሜክሲኮ አካባቢ የሚገኘው የቢጂአይ ጽፈት ቤትን በአጠቃላይ በ5 ቢሊዮን ብር ለመግዛት ከስምምነት ተደርሶ ቅድሚያ ከ1 ቢሊዮን ብር በላይ መክፈሉን ጠቅሶ ቀጣዩ
سم مزور كيدتم يكالال بلو بميتابا بكبت وقتم سم نتو مكوارتون باتلانت نولتم كبيجاي إثيوبيا بكل مجالسوم انداسا زنو غلسوالم يبربز بلاكم يهجا مكاريو اتوم ارمياسم بهايلوم لمجانايا بزوان بسطوت مجالشام لبيجاي إثيوبيا مكفل يميتابك بنولتنت بامست بليون بر بولاتشن مسارات لمكفل بتزاجان باتنا بيجاي إثيوبيا انديهم يهجا يسند غداو ماتناكك سيجاباو باتك اراني ولوم مكوارتون تنغرونال بيجاي كتاك سيجار بيتازا غداوشن لا لمات اناككوم تسنوتال بنيام بكول يدرسبن كدتم ودفر دبتم النوس دوالنم بلوالن ككاستل جروب غارت امرتم يفت ارو بإثيوبيا يمتت اندستري وستم كهامست امتات بلاي ياسكوت ارو بيجاي إثيوبيا يكدس جورجيس يكاستل بيرام يدرافت بيرام يوين امراشم فابريكام سيهون سوستشي امسمتو قوامينا خلطشي جيزاي سراتنيوشم اندالوتم لمنغستم بامت ود 7.4 بليون بر يتاكس فسسن دميادرغم مرجاوشم تيغل سالو أبي أحمد أجازز بكفة وتورنت ساب بعجريتون إقonomية عدة كمان ميل وكسات تناكوي كتلبيونم بأنو أن إقonomية زرفوتشة تمزج وافس أز أميتوبيا إقonomية بسبات نتبزت أيام بمتو إدغت إياسا يمتول بمالد جمجمة مدرجون أستوكا بأمراض بلاي تورنت كفة أبي أحمد أجازز أسكدمين بروت تورنت وجنا زرين بمارنا برومي أكليل يتكهدو يالو وجيوج زغوش بسلام كبوتا بوتا من كساك سالا مشالاچو ينو دنتو عجريتو إقonomية ياش مدم مدميرون بركاتا بتر ዝም ዘርፍ የተሰማሩ ዋና ዋና ሆቴሎች ጨምሮ ሰራተኛ እስከ መቀነስና ፋብሪካ እስከ መዘጋት የደረሰ ቢሆንም ሰራተኛ እስከ መቀነስ መድረሳቸው የተለያዩ ፋብሪካዎች በጥሬ ዕቃ አቅርቦት እጥረትና የውጭ ምንዛሪ እጦት ጭምር አንዳንዶቹ ማምረት ማቆማቸው ሲገለጽ የቆየ ቢሆንም አብይ አህመድ የኢትዮጵያ ህዝብ የኢኮኖሚ እድገቱን ለመረዳት ከ10 አመታት በላይ አስፈልጋል ያለ ሲሆን ዛሬ እሱም ይመራው የሚኒስትሮች ምክር ቤት ያገሪቱ ኢኮኖሚ በ7.9% በመቶ እንደሚያድግ አመላካች ነው ማለቱ ተገለጸ። አብይ አህመድ የሚመራው የሚኒስትሮች ምክር ቤት የ2016 ሁለተኛ ሩብ አመት የሥራ ፈጻጸም ግምገማ ተካሄደ በማለት በአገዛዙ መገናኛ ብዙሃን በኩል እንደገለጸው ባለፉት 6 ወራት የኢኮኖሚ ማህበራዊ ኢኮኖሚያዊ የፍትህና አስተዳደር ዘርፍ ፈጻጸም ሪፖርቶች ቀርበው ውይይት መደረጋቸውን ኢትዮጵያ ባለፈው 2015 ዓመት 7.2 በመቶ ኢኮኖሚዋ ማደጉንና በዚህ አመትም 7.9 በመቶ እድገት እንደምታስመዘግብ ይሄንን ግምገማ መሰረት አድርገው የወጣው ዘገባ ይገልጻል። ከዚህ ቀደም በአንድ መድረክ ላይ ጦርነቱን ተከትሎ ያገሪቱ ኢኮኖሚ የተሽመደመደ መምጣቱን ወቀሳ መቅረቡን ለማስተባበል አብይ አህመድ የኢኮኖሚ እድገቱን የኢትዮጵያ ህዝብ ለመርዳት 10 እና 15 አመታት ያስፈልጋል ብሎ በአደባባይ መናገሩ ሲያስወቅሰ የነበረ ሲሆን ጦርነቱ ቆሞ ሰላማዊ መፍትሄ እንዲፈለግ የጦርነት አማራጭን እንዲተው በገዛዙ ወታደሮች በሰላማዊ ሰዎች ላይ የተፈጸመ ያለ ጥቃትና በአማራ ህዝብ ላይ የተከፈተው ጦርነት እንደማያዋጣ ሲገለጽ የቆየ ቢሆንም ቀረበ የተባለው ሪፖርት ከሀገሪቱ ተጨባጭ ሁኔታ ተቃራኒ መሆኑን ግምግማውን ተከትሎ የሚወጡ አስተያየቶች ገልጸዋል። አገዛዙ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ትምህርት ቤቶችን ጭምር የጦር ካምፕ በማድረግ በርካታ ተማሪዎች የአገዛዙ ወታደሮች በተቆጣጠሯቸው አከባቢዎች ላይ ትምህርት እየተሰጣቸው አለመሆኑን ትምህርት ቤቶችን ጭምር ያወደመ ያለው አገዛዝ ትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ በዛሬ ሚኒስትሮች ምክር ቤት ስብሰባ ላይ ከ14000 በላይ ትምህርት ቤቶች ደረጃ ማሻሻልና ተጨማሪ ትምህርት ቤቶችን መገንባት መቻሉን ሪፖርት ማድረጋቸውም ተጠቅሷል። ዜጎችን በገፍ በማሰር አስቸኳይ ጊዜ አዋጁን ተገን በማድረግ በአማራ ህዝብ ላይ የከፈተውን ጦርነት ጎን ለጎን በ10000 የሚቆጠሩ የአማራ ብሔር ተወላጆች ጋዜጠኞች ማህበራዊ አንቂዎች ፖለቲከኞችና ሰላማዊ ዜጎችን በተለያዩ ማጎሪያ ጣቢያዎች ውስጥ ያሰረው አገዛዝ ባለፉት 6 ወራት የፍትህ አስተዳደር ስርዓቱን ለማሻሻል በርካታ የለውጥ ስራዎች ሰርቻለሁ ማለት ስርዓቱ በተረጋጋሚ የሚወቀስበትን ሐሰተኛ ሪፖርቶች ዛሬ ማጠናክሮ መቀጠሉን ቀደም ሲል አገዛዙ በተከታታይ የሚያቀርባቸውን ሐሰተኛ ሪፖርቶች የሚያስተውሱ ሆነዋል። የአብይ አህመድ አገዛዝ ካልተለወጠ በስተቀር ራሱን ሊያርምና ሊለውጥ የሚችልበት እድል እንደሌለ ተደጋግሞ ሲጠቀስ መቆየቱ አይዘነጋም። የአሜሪካ አስተዳደር በሙስናና ሀብት በማሸሽ ወንጀል ተዘፍቀዋል ያላቸውን የዚምባብዌ ፕሬዝዳንት ባለቤታቸውን ጨምሮ በርካታ ባለስልጣናትና ነጋዴዎች ላይ ማዕቀብ መጣሉን አስታወቀ። በቀድሞው ፕሬዝዳንት ሮበርት ሙጋቤ እግር የተተኩት ፕሬዝዳንት ኤመርሰን ማንጋዋጋን ጨምሮ 11 ከፍተኛ ባለስልጣናትን የመንግስትና የህዝብ ንብረትን ለግል ጥቅማቸው አውለዋል በማለት ማዕቀብ መጣሉን አስታውቋል። እንደ አሜሪካ አስተዳደር መግለጫ የዚምባብዌ ፕሬዝዳንትና
ምክትላቸው ኮንስታንቲኖ ቺዋንጋ እንደዚሁም አንድ የንግድ ሰው የህዝብ ገንዘብ ወደ ውጭ ሀገር በማሸጋገር በአለም አቀፍ የገንዘብ ዝውውር ወንጀል ውስጥ ተዘፍቀዋል። የፕሬዝዳንቱ ባለቤትም ቀዳማይ እመቤትም ኦክሲላ ማንጋዋ እንዲሁም በባለቤታቸው የገንዘብ ስርቆትን በማመቻቸት ወንጀል ውስጥ ተጨማልቀዋል በማለት ማዕቀቡን እንደጣለባቸው አስተውቋል። በአሜሪካ ስለደር የቀረበውን ማዕቀብን በተመለከተም ለጊዜው ምላሽም ያልሰጠው ላለፉት 20 አመታት የአሜሪካን መንግስትን ጨምሮ የምዕራባውያን ማዕቀብ ሰለባ የሆነው የዚምባብዌ መንግስት ወቀሳው እውነተኛ ወቀሳም ሳይሆን በዚምባብዌ ውስጥ የመንግስት ለውጥ ለማምጣት የሚደረግ ሴራ ነው በማለት ሲሟገት መቆየቱ ይታወሳል። እስራኤል ባልተገኘችበት በግብጽ ካይሮ ሐማስ ባለበት ለሶስት ቀናት የተደረገው ድርድር ተጠናቋል። የሐማስን የተኩስ አቁም ጥሪ በተመለከተ እስራኤል ምላሽ ይጠበቃል ተብሏል። በጋዛ የተኩስ አቁም ስምምነት ለመድረስና እስራኤላውያን ታጋቾችን ለማስለቀቅ ከሐማስ ጋር በግብጽ መዲና ካይሮ ለሶስት ቀናት ሲካሄድ የቆየው ድርድር ዛሬ መጠናቀቁ ታውቋል። በካይሮ ድርድር እስራኤል ባለመሳተፏ ሰቆቃ ውስጥ ለሚገኙ ፍልስጤማውያን በስራት የሚሆን ዜና አልተሰማም የተባለ ሲሆን ቀደም ሲል በድርድሩ ላይ እስራኤል ተሳትፋለች ከተባለ በኋላ በመጨረሻ ሰዓት እስራኤል ልዑካን አለመላ አቋን አስቀድሞ የዘገበን ሲሆን ለድርድሩ ቅርበት የነበራቸው ሁለት ግብጻውያን ዋቢ አድርጎ አሶሺየትድ ፕሬስ እንደዘገበው ሐማስ አዲስ የተኩስ አቁም ሰነድ ማቅረቡን አስታውቋል። አደራዳሪዎቹ ሐማስን ሰነድ ለእስራኤል አቅርበው ድርድር የሚካሄድበት ሲሆን በቀጣይ ቀናት የቴል አቪቭ ምላሽ እንደሚጠበቅ ተገልጿል። በካይሮ የሐማስ ወኪሎች በተገኙበት በሚደረገው ድርድር እስራኤል ልዑካን ትልካለች ተብሎ ተጠብቆ የነበረ ቢሆንም የልዑካን ቡድኑ መቅረትና ግብጽ፣ ኳታርና አሜሪካ በጋዛ ከረመዳን ጾም መግቢያ በፊት ተኩስ እንዲቆም ላለፉት ሳምንታት ጥረት ያደርጉ የቆዩ ቢሆንም በካይሮ የተደረገውና ዛሬ በተጠናቀቀው ድርድር የተኩስ አቁም ስምምነት ላይ ይደረሳል ብሎ የአሜሪካ ባለስልጣናት ጭምር አስቀድሞ አስተያየት መስጠታቸው አይዘነጋም። ለአንድ ወር በሚዘልቅ ተኩስ አቁም 40 የእስራኤል ታጋቾችና የፍልስጤም እስረኞች እንዲለቀቁ እስራኤልና ሐማስ ለማግባባት እየተደረገ ያለው ጥረት ዛሬም ያልተሳካ ሲሆን የቡድኑ ቃል አቀባይ ጂሃድ ታህ ድርድሩ ቢቀጥልም እስራኤል ተኩስ አቁማ የተፈናቀሉ ፍልስጤማውያን ወደ ቀያቸው እንዲመለሱም ሆነ ከጋዛ የመውጣት ምንም አይነት ፍላጎት የላትም ሲል ተናግሯል። በሶስት ቀናቱ የግብጽ ድርድር ሐማስ የተለየ ቅድመ ሁኔታ ስለማስቀመጡ አልተገለጸ ሲሆን ተደራዳሪዎቿን ወደ ካይሮ ያላከችው እስራኤል በሐማስ ለቀረበው የተኩስ አቁም ሰነድ አዎንታዊ ምላሽ ትሰጣለች የሚለው ዛሬ ማጠያቂ መሆኑን ዘገባው አመልክቷል። ድርድሩ ተስፋ ሰጪ ነው ወይም ተስፋ አስቆራጭ ነው ማለት አልችልም፣ ግን እስካሁን በጋዛ ተኩስ ማቆም የሚያስችል ስምምነት አልተደረሰም በማለት የግብጽ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ መናገራቸውን የዜና ዘገባዎች ጠቅሰዋል። የሐማስ የእስራኤልን ድንበር አልፎ የሰነዘረውን ድንገተኛ ጥቃት ተከትሎ 151ኛ ቀኑን በያዘው ጦርነት ህይወታቸው ያለፈ ፍልስጤማውያን በሐማስ ቁጥጥር ስር ያለው ጤና ሚኒስቴር እንዳስታወቀው 30,000 የበለጡ ሲሆን የዓለም አቀፍ ተቋማት የጋዛ ሰብአዊ ቀውስ በየቀኑ አሳሳቢነቱ እየከፋ መሄዱን ቢገልጹም እስራኤልና ሐማስ በኳታር አደራዳሪነት በህዳር ወር ከደረሱት ጊዜያዊ ተኩስ አቁም ስምምነት በኋላ ለፍልስጤማውያን መጠነኛ እፎይታ የሚሰጥ ስምምነት ላይ መድረስ አለመቻላቸው ዛሬም ተጨማሪ ስጋት ሆኗል። ግብጽ፣ ኳታርና አሜሪካ ያደረጉት ባለው በዚህ ጥረት የተኩስ አቁም ስምምነቱ ከረመዳን ጾም በፊት ተግባራዊ እንዲሆን በአደራዳሪዎቹ በኩል ሰፊ ፍላጎት እንደነበር ተጠቅሷል። ቀደም ሲል አልጀዚራ የሐማስ ተወካዮች ካይሮ መግባታቸውን መሰረት በማድረግ እስራኤል ልዑካን ቡድኗን አለመላኳና በእስራኤል በኩል የቀሩት ታጋቾች በሕይወት ያሉና የሌሉት ዝርዝር እንዲሰጣት ያቀረበችው ጥያቄ በሐማስ በኩል ተቀባይነት አለማግኘቱን ተከትሎ ለድርድሩ ወደ ካይሮ የላከችው ልዑክ እንደሌለ ይፋ ማድረጉን ጠቅሰን መዘገባችን አይዘነጋም። ይህ ሬዲዮ ተመረጀ ጀምጭ ነው። ዛሬ ያሉን ዜናዎች እነዚህ ናቸው። ዜናዎችን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።